የአሁኑን የኤጲስቆጶሳት ምርጫና ሲመት ልዩ የሚያደርገው በ2015 ዓመተ ምህረት በወርሃ ጥር መከሩን ወይም ምዕመናንን ምክንያት በማድረግ በቋንቋ በፖለቲካ በዘር ተጠልፈን ለተፈጠረው ችግር በቤተ ክርስቲያን ሕግና ቀኖና ብቻ ሳንወሰን ክቡር ጠቅላይ ሚኒስትሩ ዶክተር አብይ አህመድ በተገኙበት የተደረገውን ስምምነት ማዕከል አድርገን የተካሄደ ምርጫና ሲመት መሆኑ ነው። ከዚህም የተነሳ በሕገ ቤተ ክርስቲያንና በቀኖና ቤተ ክርስቲያን ያልተለመደና እንግዳ ነገር ወይም ደራሽ በመሆኑ ሊቃውንቱ ካህናቱ በአጠቃላይ የቤተ ክርስቲያን ልጆች ለምን እንዴት ብሎ ከመጠየቅም አልፎ ጽፈዋል፣ ተችተዋል፣ ቅዱስ ሲኖዶስንም ተማጽነዋል። ይሁን እንጂ ቅዱስ ሲኖዶስ የሊቃውንቱን ጩኸት የሁሉንም ወገኖች ጥሪ በማቃለል ሳይሆን ችግሩ በተፈጠረ ጊዜ የሞት ሰለባ የሆኑ ካህናት፣ ምዕመናን፣ ወጣት አዛውንት መከራና ሐዘን ከህሊናችን ሳይወጣ የታሰሩት፣ የተፈናቀሉት የድረሱልኝ ጥሪ በጀሯችን እያቃጨለ ከስራ የተፈናቀሉት ተራብን ተጠማን አቤቱታ ሳይቋረጥ ስምምነትን ጥሰን በቀኖና ቤተ ክርስቲያን ብቻ ይሁን ብለን ብንወስን ወደኋላ ተመልሰን ካህናቱን ምዕመናንን ለመከራ አሳልፈን ላለመስጠት ጳጳሳት ሆናችኋል ከተባሉ በኋላ በስምምነቱ መሰረት ያለቁትን ልብሰ ጳጳሳት እንደገና ለብሰው እንዳይሰማሩ በአንድ ቅዱስ ሲኖዶስ በአንድ ቅዱስ ፓትርያርክ በመንበሩ ጳጳሳት መፈጸም ችግሩን መፍታት አማራጭ የሌለው መፍትሄ ነው ብሎ ተቀብሎታል። ይህ ማለት ቅዱስ ሲኖዶሱ አልተከራከረም አልተወያየም ማለት አይደለም። ይህም ሆኖ ውጤታማ መሆን ከተቻለ ተመስገን የሚያሰኝ ነው። ምክንያቱም የቤተ ክርስቲያኒቱ ፈተና ተጀመረ እንጂ አልተጠናቀቀ። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች ይሆን ሁላችን መለያየቱን ትተን በአንድነት መተቻቸቱን ትተን በስምምነት ምዕመናን ለአባቶች ርኅራኄና ፍቅር ይኖረን፣ በመናበብም እንስራ። በሃይማኖታችን ምንጊዜም ከማንም ከምንም ጋር አንደራደር። ይልቁንም አባቶች ሊቃውንት ካህናት እረኛ እንደሌላቸው ሕጎች ተጨንቀው የሚገኙትን ወገኖቻችንን ለማገልገል እንትጋ። በተለየ ሐሳብ ሳይሆን በአንድ ሐሳብ በየቋንቋቸው ለአንዲት እናት ቅድስት ቤተ ክርስቲያን እናስተምራቸው፣ ለመንግሥተ ሰማያትን በቅተን እናብቃቸው። የመከሩን ጌታ ወደ መከሩ ሠራተኞች እንዲልክ ለምኑት በተባለው መሰረት እንለምነው። ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ብፁዓን ኤጲስቆጶሳት፣ ክቡር የጠቅላይ ፍርድ ቤት ፕሬዚደንት፣ ክቡራን በዚህ የተገኛችሁ የክብር እንግዶች በሙሉ፣ ሊቃውንቱ፣ አስተዳዳሪዎቹ፣ ምንም እንኳን ከላይ እንደገለጽኩት የአሁኑ ምርጫና ሲመት በምክንያት ቢፈጸምም ያለ እግዚአብሔር ፈቃድ አልተፈጸመምና ሁላችንም እንድንቀበለው እንገደዳለን። በዚሁ አጋጣሚ ለመንጋው ጠባቂዎች ትሆኑ ዘንድ የተጠራችሁና የተመረጣችሁ ብፁዓን ኤጲስቆጶሳትም የኦርቶዶክሳውያን ሁሉ አባቶች ናችሁና መለያየትና ጥላቻን በማውገዝ አንድነትንና ፍቅርን በማስተማር ጥንታዊት ሐዋርያዊት የሆነችውን
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠብቃችሁ እንድታስጠብቋት የጠራችሁና የመረጣችሁ መንፈስ ቅዱስ መክሊቱን ሰጥቷችኋል።